በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ መሐረ አስተማረ ይምህር ያስተምራል ይምሃር ያስተምር ዘንድ ተንሳአ ይምሃር መምህረ ግዕዝ የግዕዝ መምህር ያስተምር ዘንድ ተነሳ። ባለፉት ተከታታይ ክፍሎች በክፍል 25 ስለ አራቱ አበይት አናቅጽ ስለ ሐላፊ ትንቢት ዘንድና ትእዛዝ ጠቅለል ባለመልኩ ተምረን ነበር። በድጋሚ ለማስታወስ ያህል ግሶቹ የሚከተሉት ናቸው። ሆረ ሄደ ሐላፊ አንቀጽ፣ ይሐውር ይሄዳል ትንቢት አንቀጽ፣ ይሁር ይሄድ ዘንድ ዘንድ አንቀጽ፣ ይሁር ይሄድ ትእዛዝ አንቀጽ። ትእዛዝ አንቀጽ የሚቀጥለው ትምህርታችን ይሆናል። በመሆኑም እነዚህን ግሶች መሰረት አድርገን እንደ መግቢያ ከተማርን በኋላ በመቀጠልም አንድ በአንድ በክፍል 26 ስለ ሐላፊ ግስ ወይንም አንቀጽ፣ በክፍል 27 ስለ ትንቢት ግስ ወይንም አንቀጽ ተምረናል። በዛሬው በክፍል 28 ትምህርታችን ደግሞ ስለ ዘንድ አንቀጽ እንማራለን ማለት ነው። ዘንድ አንቀጽ ሳልሳይ ተብሎም ይጠራል፣ ሶስተኛ ማለት ነው። ምክንያቱም በሶስተኛ ተራ ቁጥር ስለሚገኝ ነው። ዘንድ አንቀጽ የሚባለውም ዘንድ ተብሎ ስለሚተረጎም ነው። ይሄድ ዘንድ፣ ያመሰግን ዘንድ፣ ይበላ ዘንድ ተብሎ ስለሚተረጎም ከትርጉሙ በመነሳት ዘንድ አንቀጽ ይባላል። ዘንድ አንቀጽ ከአበይት ግሶች ሶስተኛው አንቀጽ ሲሆን በቀጥታ ማሰሪያ አንቀጽ አይሆንም፣ ማለትም አያስርም በተለየ መልኩ ካልሆነ በስተቀር። ያንን ደግሞ በዚህ ደረጃችን መማር አያስፈልግም፣ ወደፊት እናየዋለን። በአሁኑ ደረጃችን ግን ዘንድ አንቀጽ በቀጥታ ማሰር አይችልም፣ ስለዚህ ሌላ ተጨማሪ አንቀጽን ይፈልጋል ማለት ነው። ውእቱ ወይንም ገብረ ስላሴ ተንሳአ ይሁር፣ እሱ ወይንም ገብረ ስላሴ ይሄድ ዘንድ ተነሳ ብንል የዚህ አረፍተ ነገር ማሰሪያ የሆነው ተንሳ የሚለው ግስ ሲሆን ይሁር የሚለው ምክንያቱን ይገልጽልናል እንጂ አያስርም። ስለዚህ በዚህ አረፍተ ነገር ሁለት አበይት ግሶች ሲኖሩ አንዱ ብቻ ማሰሪያ ሆነ። ለዚህም ነው ዘንድ አንቀጽ በቀጥታ ስለማያስር ሌላ ሁለተኛ አንቀጽን ይሻል ያልነው። ዘንድ አንቀጽ አገባባዊ ባህሪ ያለው ከመ ከሚለው አገባብ ጋር ተመሳሳይ ትርጉምና ስራ አለው። ሁለቱም ማለትም ከመና ዘንድ አንቀጽ በአንድ ላይ ይነገራሉ። ይህ በሚሆንበት ጊዜ ዘንድ አንቀጹ የተለመደውን ትርጉሙን ሲይዝ ከመ የሚለው አገባብ የዘንድ አንቀጹ ሞገስ ወይንም አጃቢ ወይንም አዳማቂ ይባላል። ለምሳሌ መርድእ ሆረ ከመ ይትመሐር ልሳነ ግእዝ፣ ተማሪ የግዕዝን ቋንቋ ይማር ዘንድ ሄደ። በዚህ አረፍተ ነገር ላይ ከመ የይት መሐር አዳማቂ ሆነ እንጂ ሌላ አገልግሎት አልሰጠም። ምክንያቱም ይት መሐር የሚለው ግስ ራሱ ትርጉሙ ይማር ዘንድ የሚል ስለሆነ ነው። ልዩነታቸው ዘንድ አንቀጽ አንቀጽም ነው፣ እንዳገባብም ይተረጎማል። ከመግን እንደ የሚል ትርጉም ነው ያለው። ስሙም አገባብ ይባላል። ለሁለቱም ማለትም ለዘንድ አንቀጽና ከመ ለሚለው አገባብ ምሳሌዎቹን ተመልከቱ፣ ልዩነታቸውን ለማወቅ ማለት ነው። አዳምጡ። መነኮስ
قام كما يسألي مناكسي يسألي زند قام مناكس قام يسألي مناكسي يسألي زند قام بالنزي بهولتو عرفت نقرات مسارات زندان قصنا كما يميلو عقباب تمسا سياغل قلوت علاتو نقرقن كما كأنكس قار بمهون أنكسون داسر لمكال عقلنو يمي عقل قلو زندان قصقن بچاون بمهونو يمي نقرو يراسو يهونا عقباباوي بحري علو مالتنو زندان قص كهولوم قصوش كهالافي كتنويتنا كتزازانا قص قار عبرو يسرح مسالي نمالك يبلع هورا سلزي هورا يميلو حالافي عنقصنو يبلع يميلو دوغمو زندان قصنو سلزي باندلاي سيكمتو يبلع هورا وقتو مالتنو السو يبلع هورا سنل يبلع زند هيدا يحاور يبلع يحاور دوغمو كالا عنقصنو ويمتنويت عنقصنو يبلع يميلو يبلع يميلو زندان قصنو يبلع زند يهيدا سلازي كتنويت انقص غا سرا معناتنو يهور يبلع يبلع زند يهد ليروچون انقص ويم ليروچون غسوش يميتقم باچو اندي اسرولتنو اسو ماسر سلمايچل اسو ماسر سلمايچل معناتنو زند انقص بعرفته نغر سيغبا لليلا درجيت وينم انقص اند مكنيات بمهون يغبال من معناتنو مساليون انملكت مرد هورا يتمهر بيل يعرف تنقرون بالبيت يوغزو مكنيات يقلسن لتا مالتم تماريو يهدبت مكنيات لمن دنو يمار زند وينم لممارنو بمالت مكنياتون قلسن لت مالتنو كقسو مجمري علي بايد هوهين يجمرال هوهياتون آسراو يبالالو مسالي مهارة مسارتاو يقسي هون يتمهر ينا ት ባይድ ሆሄ ይባላሉ ምክንያቱም ከመሰረታዊው ግስ ያልነበሩ የመሰረታዊው ግስ ወገን ስላልሆኑ ነው ከግሱ መጀመሪያ ላይ ስለሚገኙ ደግሞ አስራው ይባላሉ በአማርኛ ስሮች ማለት ነው ስለዚህ ለማጠቃለል ያህል የዘንድ አንቀጽ መሰረታዊ ወይም አበይት መለያዎችን ባጭሩ እንደሚከተለው አነብላችኋለሁ ዘንድ አንቀጽ ከአበይት አናቅጽ መካከል ሶስተኛው አንቀጽ ነው በዚህ ምክንያት ሳልሳይ ወይም ሶስተኛ ይባላል ዘንድ ተብሎ ስለሚተረጎም ዘንድ አንቀጽ እየተባለም ይጠራል ስሙ ከትርጉሙ ጋር የተያያዘ ነው ማለት ነው ዘንድ አንቀጽ ብቻውን ስለማያስር ሌላ ግስ ሐላፊ ግስን ትንቢት ግስን ወይም ትዛዝን ይጠቀማል ማለት ነው ወይም ሌሎቹ ግሶች ሁሉ ያስፈልጉታል ከሁሉም አበይት አናቅጽ ማለትም ከሐላፊ ከትንቢትና ከትእዛዝ አናቅጽ ጋር እየተቀናጀ ያገለግላል ወይንም ይሰራል አገባባዊ ትርጉምና ስራ አለው ለምሳሌ ከመ ከሚለው አገባብና ከመሰሎቹ አገባቦች ጋር በትርጉምና በአገልግሎት ይመሳሰላል ሁለት ነገሮችን በአንድ ላይ ይዟል ዘንድ የሚለው አንቀጽ ሁለት ነገሮችን በአንድ ላይ ይዟል ዘንድ የሚለው አገባብ ከመ የሚለውን ትርጉምና አንቀጽ ለምሳሌ ያእምር የሚለው ሲተረጎም ያውቅ ዘንድ ማለት ነው ስለዚህ ዘንድ የሚል ትርጉም አለው ከመ የሚለውን አገባብ ይተካል ማለት ነው ያእምር የሚለው ደግሞ አንቀጽ ነው አንቀጽነትም አለው በመሆኑም ሁለት ነገሮችን በአንድ ላይ ይዟል ማለት ነው ያረፍተ ነገርን ምክንያታዊ ተግባር ይገልጻል ዘንድ አንቀጽ በአንድ አረፍተ ነገር ሲገባ ሌላ ማሰሪያ ይፈልጋል የሱ ስራ የሚሆነው ደግሞ ለሌላው ግስ ምክንያትን መስጠት ለተደረገው ነገር ምክንያት መስጠት ማለት ነው ያረፍተ ነገርን ምክንያታዊ ተግባር ይገልጻል ማለት ነው ከግሱ መጀመሪያ ላይ አስራው የሚባሉትን ሆሄያት ይጨምራል ማስተዋሉን ያድለን ወስብሐት ለእግዚአብሔር ደቂቀ ሰላም